ሸኔን በሚመለከት ለተነሳው ጥያቄው እንዳነሱት ላለፉት 4-5 አመታት ወለጋ አካባቢ ልማት እንዳይሰራ ሰዎች እንዲፈናቀሉ እንዲገደሉ መጎሳቆል ያመጣ ግጭት ነው። ይሄ ግጭት በሰላም እንዲፈታ መንግስት ከፍተኛ ፍላጎት አለው። ሚኒስትር ሙሜ ኢትዮጵያ ዶክተር አብይ አህመድ አራወልገይ ፊ ገባሰ በረከና ፓርላማ ወሊን ታሰንረት ጋፊ ወንጉርጉዶድ ያተኒፍ ዴቢ ከነኒ ጅሮ ጋፊ ለምሰንሶኒ ፓርላማ ዲ ሰንኬሳ ሙራስኒ ረኮ ወንቢ የቲ ከሰቲ ኡማመን መራፍ አከፍርማታቲ አንጎ ገዲ ሱፍ ያዳ ሂንቀብደኒ ጋፊን ጀዱ ሚሰንሰ መነመሬ በከቦታ ኡመታ ኢትዮጵያ ክርስቲያን ታደለ ራ ጋፍተሚ ከናፊስ ሚኒስቴር ሙሜ ኢትዮጵያ ዴቢ ከነኒ ጅሩ ለመፈረቲ ዳባ ዋባው ዮካን ከመቱማን ሸኔ ጀዴ ዋምወሊንሆ ወሊገልቴን አራራ ገመሞቱማ ናኖሮሚያቲን ጀልቀበሜ ማልፈካታ ጋፊን ጀዱስ ካኒ ቱቱረኒ ከናፊሌ ሚኒስቴር ሙሜ ኢትዮጵያ ዶክተር አብይ አህመድ ዴቢ ከነኒ ቱጅሩ ዴቢ ሳኒ ወልማጅን ሀዳወኑ ስልጣን በትለቅ የተባለው በጣም ጥሩ ጥያቄ ነው። ግን ጥሩም የሆነው ስልጣን ብንለቅ ነበር። ምክንያቱም ስልጣን መንግስት ማለት አስፈጻሚ ማለት አይደለም። ህጋዊ መንግስት ነው፣ ህግ ተርጓሚ መንግስት ነው፣ አስፈጻሚ መንግስት ነው። እኛ እዚህ ያለን ሰዎች የመንግስት ባለስልጣኖች ነን። ይልቁንም የተከበሩ አቶ ክርስቲያን ደግሞ የቋሚ ኮሚቴ ሰብሳቢ ናቸው፣ የአንድ ሚኒስቴር አለቃ ናቸው። እና በጋራ ብንለቅ ቢሆን ሞር ምክንያቱም ያው እርሶም እንደሚገነዘቡት የሁሉ ችግር ምንጭ እና ባለቤት እኔ ብቻ ልሆን አልችልም። ኃላፊነት ከወሰንም በጋራ ቢሆን ጥሩ ይሆናል ብዬ አስባለሁ። ሚኒስትር ሙሜ ኢትዮጵያ ዶክተር አብይ አህመድ አራወልገይ ፊ ገባሳ በረከና ፓርላማው ጅንታይሰን ረቲ ጋፊ ወንጉርጉዶ ዲያተኒፍ ዴቢ ከነኒ ጅሩ ጋፊ ለሚሰንሶኒ ፓርላማ ዲሰን ከሳ ተኮ ራኮዋን ቢየቲ ከሰቲው መመን መራፍ አከፍርማታ ቲያንጎ ገዲ ሱፍ ያደሂን ቀብደኒ ከንጀሩ ሚሰንሳ መነመሬ በከቦታው መታ ከሳ ተኮ ከንታን ክርስቲያን ታደለራ ከን ጋፍ ተመኒዳ ከናፊስ ሚኒስቴር ሙሜ ኢትዮጵያ ዶክተር አብይ አህመድ ቃማ አንጎር ጅሩቱ ረከወነው መመኒፍ ኢትጋፍ ተሙማ ፉዳታ ዮካን አንጎ ገዲ ሰዮተኤ አቲስ ገዲሱ ቀብዳ ያደጀዱ የሰኒ ጅሩ አቲስ ከሰውፍ ገልችቴ ጋፈቹ ቀብዳ ጀቹናን ሚሴንሶታ መነመርቻ ኩፈልቺሰን ጋፊወን መነመሬ በከቦተው መታረቲ ለመፈረቲ ካንከሳ ተኮ ከንተኤ ዳባ ዋባው ዮካን ከመቱማን ሸኔ ጀዴ ዋምወሊኖ ወሊገልቴን አራራ ገመሞቱማን አኖሮሚያቲን ጀልቀበሜ ማልፈካታ ከፊ ጀርቱሬ ሚኒስተር ሙሜ ኢትዮጵያ ዶክተር አብይ አህመድ ሃላ መሪያ አራራ ኢላልችሴ ቢሮ ኢትአና ሙምቻ ሚኒስቴራት ዮካን ኢትአና ኢሳኒ ብራ መሬ ወሊገልቴ ነገኛ ኩነከታስፈሙፍ አከደርቤፊ ኢምቸከራ ነጋን መሬን ሂኩፊስ ገሬን ኢምቸራ ወቱዳ በኒ አከጅረኒፊ መሬን አራራ ኩኒስ አከምልካውፍ ሞቱማን ገይ ጉዳ ባከጅሩ ኢብሰኒ ጅሩ ሜወል ወጅና ዳወኑ ስልጣን ብትለቅ የተባለው በጣም ጥሩ ጥያቄ ነው። ግን ጥሩም የሆነው ስልጣን ብንለቅ ነበረ። ምክንያቱም ስልጣን መንግስት ማለት አስፈጻሚ ማለት አይደለም። ህጋዊ መንግስት ነው፣ ህግ ተርጓሚ መንግስት ነው፣ አስፈጻሚ መንግስት ነው። እኛ እዚህ ያለን ሰዎች የመንግስት ባለስልጣኖች ነን። ይልቁንም የተከበሩ አቶ ክርስቲያን ደግሞ የቋሚ ኮሚቴ ሰብሳቢ ናቸው፣ የአንድ ሚኒስቴር አለቃ ናቸው። እና በጋራ ብንለቅ ቢሆን ሞር ምክንያቱም ያው እርሶም እንደሚገነዘቡት የሁሉ ችግር ምንጭ እና ባለቤት እኔ ብቻ ልሆን አልችልም። ኃላፊነት ከወሰንም በጋራ ቢሆን ጥሩ ይሆናል ብዬ አስባለሁ። ነገር ግን ይሄ ጥያቄ
እሳቸው ቢያደሱትም እሳቸው ላይ እነሳ ነበር በውጭ ያሉ በፓርላማ እንደሳቸው አሸንፈው መግባት ያልቻሉ ሰዎች ለምንድን ነው እኚህ ሰው የቋሚ ኮሚቴ ኃላፊ ሆነው የተቀመጡት አይለቁም እንደ ያሉ ከዚህ ቀደም እንደ በሚዲያ እንደምትሰሙት ብዙ ይተቻሉ እርሶ ምርጫ አሸንፈው ነው የገቡት እዚህ ተቀምጠው የህዝቡን ጥያቄ ማንሳቱ ተገቢ ነው ብዬ ነው የማስበው መቆጣጠሩም የሚያርጉት ጥረት ግን ከስልጣን ጋር ተያይዞ ያለው ጉዳይ በአንድ ቀላል ምሳሌ ለማስረዳት በደቡብ ህንድ ሞንኪ ትራፕ የሚባል የማጥመድ ቴክኒካል ጦጣ እንደምታቁት ቁንጥንጥ ናት ቅብዝብዝ ናት ለአደን አትመችም እና በደቡብ ህንድ ያሉ አዳኞች ጦጣን ለማጥመድ የኮኮናት ፍሬ የቅል ይመስለውን ፍሬ በጦጣ እጅ ልክ በቀጭኑ ይቀዱና ከውስጥ ሩዝ ያስቀምጣሉ ሲቀዱት የጦጣ እጅ ቀጭን ስለሆነ በዛ ቅጥነት ልክ ይቀዱትና ውስጥ ግን ሰፋ አድርገው ሩዝ ያስቀምጣሉ ሊይዟት ስለማይችሉ ማለት ጦጣ ሩዝ አየው ብላ እጇን ሰዳ ካፈሰች በኋላ ልውጣ ስትል የተሰራው ለቀጭኑ ስለሆነ ከጨበጠች በኋላ አይለቃት እቺ ጦጣ የሰው ሩዝ ነው ያስኩት የማይገባኝ ሩዝ ነው ያስኩት ይዤው ከቆየው ልያዝ ይችላልው በትኛው ልሂድ አትልም እንደጨበጠች ትታገላለች በዚህ ጊዜ ያን የኮኮናት ፍሬ መውሰድ ስለማትችል አዳኙ መጥቶ ይዛታል ጦጣዋን ያደናት የያዛት ምንድነው ያላችሁ እንደሆነ ሐሳቧ ነው እንጂ ወጥመዱ አይደለም እዛው በትና በትለቅ ትወጣለች በሐሳብ ግን ሩዝ አፍሼ ካልወጣው ስላለች ሸኔን በሚመለከት ለተነሳው ጥያቄ ጥያቄው እንዳነሱት ላለፉት 4-5 አመታት ወለጋ አካባቢ ልማት እንዳይሰራ ሰዎች እንዲፈናቀሉ እንዲገደሉ ብዙ መጎሳቀል ያመጣ ግጭት ነው ይሄ ግጭት በሰላም እንዲፈታ መንግስት ከፍተኛ ፍላጎት አለው ከፍተኛ ፍላጎት አለው ብቻ ሳይሆን በባለፈው ስራ አስፈጻሚ ተወያይቶ ስራ አስፈጻሚ አይደለም በማዕከላዊ ኮሚቴ ተወያይቶ በመከተል በፓርቲያችን ምክትል ፕሬዝዳንት የሚመራ ኮሚቴ አቋቁሟል የሰላም ድርድሩን የሚመራ ከቤንሻንጉል ጋር የተሻለ ውጤት ተገኝቷል ከጋምቤላ ጋር የተሻለ ውጤት ተገኝቷል ከቀማንት ጋርም እንዲሁ የተሻለ ውጤት ተገኝቷል የሚቀሩ ጉዳዮች ቢኖሩም ሸኔን በሚመለከት ባለፉት አንድ ወር ተወር ገደማ ከ10 በላይ ሙከራዎች ተደርገዋል ያስቸገረው ነገር አንድ የተሰባሰበ ፎርስ ባለመሆኑ ምንነጋገርባቸው ኃይሎች የተለያየ ሐሳብ እና አቋም ይዘው ስለሚመጡ ነው የሆነ ሆኖ በእኛ በኩል የኦሮሚያ መንግስት ያቀረበው የሰላም ጥሪ የሚባለው የኦሮሚያ መንግስት ያቀረበው ሳይሆን እንደ ፓርቲ ተወያይተን ወስነን በመከተል ፕሬዝዳንት የሚመራ ኮሚቴ አቋቁመን የዛን ተቀጥያ ነው የኦሮሚያ መንግስት የገለጸው የሚያብራራው የሚጠላው ሰው ይኖራል ብያል አስብም ኢትዮጵያዊና ጤነኛ ሰው ከሆነ ምክንያቱም ብዙ ሰው እየተጎዳ የተፈናቀለ ስለሆነ ሰላሙን ሁሉ ይፈልጋል የሚል ተስፋ አደርጋለሁ በእኛ በኩል ግን ጉዳዩ በሰላም እንዲፈታ አበክረን እንሰራለን ጉዳዩ በሰላም እንዲፈታ አበክረን እየሰራን ተጨማሪ ደግሞ አፈናቀልና መግደል እንዳይቻልም ኃይሎቻችን በስፋት ዘካዊ ጠንከር ያለ ስራ እየሰሩ ይገኛሉ ለሰላሙ ግን ጥርጣሬ መኖር የሌለበት ላጎሸንጎም ለቅማንትም ለቲፒኤልኤፍም ለኦነግም ለሁሉም የታጠቁ ኃይሎች የኢትዮጵያ መንግስት የሚፈልገው ጉዳዩን በንግግር በመክክር በውይይት መፍታት ነው መገዳደል አይጠቅምም የሚል የጸና አቋም አለን የሚያዋጣንም መንገድ እሱ ይመስለኛል በዚህ አግባብ ቢታይ የሸኔ ጉዳይ እየተመራ እንደሆነ ኮሚቴዎች ተቋቁመው የተነጋገሩ እንደሆነ ውጤቱን በጋራ የምናይ ይሆናል ለማለት ነው ለተከበረው ምክር ቤት ወደ ኢኮኖሚ ጉዳዮች ከመሄድ በፊት ላስገነዝብ አደራ ለምፈልገው ነገር የዓለም ሁኔታ በፍጥነት እየተቀያየረ ነው የኛም ቀጠና ሁኔታ በጣም በፍጥነት እየተቀያየረ ነው በኔ ግምት በሚቀጥሉት 6-7 አመታት ቢበዛ
እስከ 2030 ባለው ጊዜ ውስጥ የዓለምን 50 60 70 አመታት የሚወስኑ ጉዳዮች ይፈጠራሉ ብዬ እገምታለሁ። የሚቀጥሉት 5 6 አመታት በጣም ወሳኝ ጊዜዎች ናቸው። በርካታ ነገሮች የሚቀያየሩበት ጊዜ ነው። የኢኮኖሚው የሰላሙ አጠቃላይ መንግስታት ግንኙነት የሚያሳየው ነገር በዓለም ላይ አዲስ ኩነት ሊፈጠር ይችላል። በእንደዚህ አይነት ጊዜ አርቀው ማሰብ የቻሉ ህዝቦችና ሀገራት ይሻገራሉ። በእንደዚህ ጊዜ ወለም ዘለም ካለ ይበተናሉ። እቺ 5 6 አመታት በከፍተኛ ጥንቃቄ እንደ ሀገር የምንቀጥልባት ጊዜ መሆኗን እያንዳንዱ ምክትባል በአንክሮ እንዲመለከት ይፈልጋል። ዓለም ላይ የተፈጠረ ያለው አጠቃላይ ሾክ እንደኛ ያሉ ሀገራትን በጎናቸውም ካለፈ ያንሸራትታቸዋል። በኢኮኖሚው በዲፕሎማሲውም በሌላውም መልክ እና ሰብሰብ ብለን በአዲስ እይታና አስተሳሰብ ነገሮችን መፍታት ቅድሚያ ሰጥተን ብንሄድ ጥሩ ነው። በሳይኮሎጂ በስነ ልቦና ኢንስቴሊንግ የሚባል ኢፌክት አለ። ይሄ ኢፌክት ችግርን በቀደመ እይታ በቀደመ አስተሳሰብ በቀደመ መንገድ ለመፍታት መሞከር ነው። ይሄ አሁን አያዋጣንም። አዲስ እይታ ያስፈልገናል። አዲስ ሐሳብ ያስፈልገናል። እዚያ መንገድ ብንሄድ ተባብረን ሀገራችንን ለማጽናት ህዝቦች ለማቀራረብ ወደ ልማት ለመሄድ ስለሚያግዝ ነገሮቻችንን በሰከነ መንገድ በሐሳብ እና በአስተውሎት ብንመራ የሚሻል ይመስለኛል። ለምሳሌ መንግስት ኢትዮጵያን ሊበትን ይፈልጋል ወይም አንዳንድ የሚገነጥላል የሚባለው ሐሳብ በመደመር መንገድ ላይ ለማስቀመጥ እንደሞከርኩት እኛ ምን ፈልገው ከኢትዮጵያ ያለፈ ሚና የሚጫወት ትውድ እንዲፈጠር ሐሳባችን በንግግር ሳይሆን በጽሁፍም በተግባርም የታየ ጉዳይ ነው። እዛ ጊዜ አናባከናው በግድ ኦሮሞዎች ተገነጥላላችሁ የሚል ስቃዩን እንተዋው። አንገነጥልም ኢትዮጵያን ስለምንፈልጋት። እሱን ትተን እንዴት በጋራ በኒው ኖርማል ተቀብለን ተግባብተን ሶሻል ኮንትራክት ኖሮን እንኖራለን ብለን ብንወያይ ነው የሚሻለው። ከወላይታ ተነጥሎ ከጉራጌ ተነጥሎ መኖር ለኔ ይጠቅማል ብዬ በፍጹም አላስብም። የሚያስብ ሰው ያለ አይመስለኝም። ይህንን ዘፈንተው አይጠቅመንም። አሁን ኢትዮጵያ የምትገነጠልበት ታሪክ አልፏል። አሁን እንዴት ነው በእኩል በዲሞክራሲያዊ መንገድ አብረን ተባብረን አገር የምንገነባው? ሳንገፋፋ ሳንገዳደል ተከባብረን የሚለውን ጉዳይ ብንመክርበት፣ ችግር ካለ ብንፈታ፣ አማራጭ ሐሳብ ካለ ብናይ የሚሻል ይመስለኛል እንጂ ለኢትዮጵያውያን ኢትዮጵያ ከበቂ በላይና አቅምም ብቃትም ያላት ሀገር ስለሆነች ከዛ ያነሰውን ነገር እንብዛም የሚፈልግ መንግስት ይኖራል ብዬ አልገምትም። ዶሮ ብታልም ጥሬዋን ነው የሚባለው። ቁጭ ብሎ የሚያልሙ ሰዎች አሉ ሁልጊዜ። በዚያ መንገድ ጥሩ አይሆንም። ሁለተኛው ቢጨበጥ ጥሩ የሚሆነው ስልጣንን በሚመለከት በኔና በተከበሩ አቶ ብናልፍ መካከል የሚደረግ ድርድር የለም። የስልጣን ባለቤት ህዝብ ነው። ስልጣን ሰጪም ነፋጊም ህዝብ ነው። እኔና አቶ ብናልፍ ማድረግ ያለብን የተሻለ ሐሳብ ይዘን ህዝባችን ጋር መቅረብና የኔን ሐሳብ ምረጥልኝ ብለን በሰጪው ነው የምንመረጠው እንጂ በምክር ቤት ውስጥ ስጠይ ልቀቀኝ በሚል አይሆንም ማለት ነው። ሰጪው ጋር ሐሳብ የተሻለ ይዞ መቅረብ ያስፈልጋል። ለዚህ ስልጣን በኮሮጆ እንጂ በመናጆ አይያዝም። ምን ልሱ ነው እና 3 አመት ይቀራል ለምርጫ። በውጭም አሉ ብዙ የኦሮሞ መንግስት የኦሮሞ መንግስት እያሉ የሚዘፍኑ ዘፋኞች አሉ። እነሱን ጨምሮ ሰብሰብ ብሎ ሐሳብ አጠናክሮ ለኢትዮጵያ ህዝብ ማቅረብ ነው። እኛ ለኢትዮጵያ ህዝብ እንደተባለው የተገባውን ቃል ካልመለስን፣ የኢትዮጵያ ህዝብ በእኛ አስተዳደር ካረካ፣ በምርጫ ከጣለን፣ በተደጋጋሚ እንዳለው በደስታ እናስረክባለን። በደስታ ፓርቲዎች መዘጋጀት ያለባቸው ሐሳብ ይዘው መምጣት ነው። አሁን ሐሳብ የለም፣ ውሃውን በአየር ላውጣ ነው።
سبسب بلو حساب يزو يان ودهز باقربو لما مرت إننا لما شلنا في يمي الدرق ترت لهو اللاتشن يمي تقماني هنا لهو اللاتشن بزي أقباب بيتاي تروي مسلين يان كزيو قاتي هايزو ينيان منقس بين ملكت بسامين تورنت بمراب كشانيقار بمسراك اندازي تبلو بزو فتان عوي السلالو عون نو قزيو عون نو ميداك كموت عون نو ميوركوت يمي الحساب بس فاتي السمال يتكبروا مكربيت من ديقنا زم فلقو بألم لاي فتنة ألبو شجر ألبو هاجر يلم أمريكا بتعام ذو شجر ألبات تماريو تموت ألو سوي موت ألو سكاي لزا أوروبا من دم السمو تسمون سكاي لزا شجر ألا يقاتل ألا جني شجر أجن بحر إللي أيال ينسو ديش وشري بالا ينيا لاوندرينو ديش وشر اقام مياتب ماشين نو اقاس ياتب برچوكونا يسبروم دستونا يسبروم ايچم قوم ببريجر بچا هوا يرچا يتبوال كوچ ستاي برچوكوم من دالنو دستو من دالنو ينيا قل لاوندري نو شميسي قبابت يچم قوال ياشوال اسكي تو كوست رس ياشميس تلبسو لبس ميونا مسلم يا لك الله تني مسلم إني أميت باللوندر يمياشن بيهونم تتوكسن أدي سلمنون فتناوتش يبلت سلم ميت تناكرون يبلت سلم ميستمرون بك ألا من قد ميون عسلين تنكر يا رزق جت الناصرة بنور ترونو بياسبال بدمرو إثيوبيا وست سلام كبال لفوش على نجارلة أذكر الإنسرابة ميجابا نجارلة إجيك يمياس دموت يتوشالو مياس هزنو قد داو تشالو بولت زوج مكاكل على فيوش مكاكل جلس وش مكاكل يم ما يجابو نجارو تشالو الناس سندمو بشيك الجرفة مرجع قط أسفل لقيونا يشيك الجرفة يالنو بنبرو كده توست تبدأ إن بدأ سلالة يجوما بحل سلالة بيكرتا بهج أقباب يالفون تاريكي يزقان بالنالف تقرونه مكنياتهم تقرنت هلت تايلو تشنا فينا ميادرقو سلام هلت تايلو تشنا أشنا بيانس رجو تشاتشن شاليا نقر نديقين ميادرقال إن لسلامو أبزتن النسرا لسلامو أبزتن النقوم كتقرأي قاية تجمرو ميهون كشريم قاريهون كبينشانقول ميهون كاقوشانقول ميهون ككمانت ميهون كيتين يوم فورس بسلام قدائي لما يتعرس يمي الدرق ترات ببرتاتا تروي مسلينيا سودان بي ملكت بإتيوبيانا سودان مكاكل لفت سلسة سبع متات بتنشو بتاريك تايتو ما يتاوقو ميلو ستتنو لفكالي ستاسي زمان جمرو جغجقو تشالو يكولوني بفورس سيهيد ديماركيشن سلال تسرى يقبانيال تياكيوش هل قزيال ازيو مكربيت أني كم دعتي بفيتي بقول أزيا بالوجني يالله تياكي وين نسأنا نبر أديس قد ده أدلهم نعركن وراء قياسن هيد تج أمماري يا قطام فتنا وش ينبرو بيهونم كسودان من قستكار تنا قاعدين بسلامي من قد قد ده ولا مفتات يقارا يمنستروش كوميشن أقواكو منار يان نركبت وان نومكنيات تجرو لزلك إيتاو اللي باتم يعنيو ديماركيشن سيدرجن اسكزيا يالو غلسابوچن نارسو ادروچ بولتو موغن انداي غلالو يميل يغارا سممنت يالله بيونم بافصاصم درجا يميتايو ستوچ ينورالو گودايو منفتاو گن بنگگرنا بوييت بيهون يبلت تقام يهونال بزيو اغباب يتهيده مونون يتكبرو مكربيت اندي گنزب نو دبوب سودانن بيملكت ب نراب ايتيوپيا اكبابي ورارا ياكهدونو لميلو ياو دبوب سودان يسو هاجر لمورر يمياسچل فلاغوتم قمنا ميلاتم انا بورارا منغد بايگلز ترونو نگرگن بزيام بزيم يالو ارتو ادروچ اشي گدما كبتوچ ينددو ودنيا يمتوال درك گتمونال چگر گتمونال انانته گان قوي بلو يمتو سوچ يالو لماننگاگر موكرا تدرگوال زورو زورو دنبراتشن ان يمياسغا نغر اي فترن بارتو ادر مكاكل كينيام
دبو السودان مالفو ألفو ميا قط موش غروش يالو بيهونم أهون كدن بان الساوت السفافر عندو تكرت ستاو يدبو مرابي توبيا سلهونا بكونترو باندو بزيم قداي أبزانيا قداي ملكي يازي هدال بياس بارلو كدبو السودان منغسقات نغاقرن يتوى يم بغارا لنفتاو يتكباب بان بات قداي